ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ ከኢቲአርት ሚዲያ ለዕለቱ የተዘጋጁትን ዜናዎች ለእናንተ አደርሳለሁ ዲያቆን አቤኔዘር ምህረቱ ነኝ አብራችሁን ቆዩ በቅድሚያም የቅዱስ አማኑኤል አመታዊ ክብረ በዓል በደብረ ገሊላ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን ኢማኑኤል መንፈስ ቅዱስ በተገኙበት እጅግ በታላቅ ድምቀት ተከብሮ ውሏል ሰናይት ካሳሁን ዝርዝር አላት በአዲስ አበባ ሀገረ ስብከት ከሚገኙትና ከመቶ አመታት በላይ የምስረታ ታሪክ ካላቸው ገዳማትና አድባራት መካከል አንዱ የመሳለሚያ ደብረ ገሊላ ቅዱስ አማኑኤል ካቴድራል ነው ካቴድራሉ የተተከለው በ1905 ዓ ም በልጅ ኢያሱ ዘመነ መንግስት ሲሆን ከመቃኙ ጀምሮ በተለያየ ቅርጽ ቤተክርስቲያኑ ተገንብቶ አገልግሎት እንደተሰጠበት ታሪኩ ያስረዳል ከፊት አውራሪ ሀብታ ጊዮርጊስ ዲነግዴ እስከ ንግስተ ዘውዲቱ ከንቡረ እድ አባ ተፈራ መልሴ እስከ ብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ ድረስ ያካተተ የካቴድራሉ የታሪክ መዋቅር ላይ የተጻፉ ባለ ታሪኮች የሚያስታውስ ካቴድራል ነው የደብረ ገሊላ ቅዱስ አማኑኤል ቤተክርስቲያንን የመጀመሪያው መቃኝ ያሰሩት ፊት አውራሪ ሀብታ ጊዮርጊስ ሲሆኑ ጽላቱን በጎንደር ክፍለ ሀገር የነበረና ከዚያ መጥቶ በቅዱስ ስላሴ ቤተክርስቲያን የተቀመጠ ነበር ታዲያ ፊት አውራሪ ሀብታ ጊዮርጊስ ያሰሩት የመጀመሪያው መቃኙ ለአገልግሎት ምቹ ስላልነበር ሁለተኛ መቃኙ ድጋሚ ተሰርቶ ታቦቱ እንዲገባ ተደረገ ንግስት ዘውዲቱ በግንቦት 28 በ1914 ዓ.ም ምረት የቅዱስ አማኑኤልን በዓል ተገኝተው ሲያስቀድሱ ምርጊቱ ተደርምሶ ሲወርቅ በማይታቸው ሶስተኛ መቃኙ እንዲሰራ አዘዙ የደብሩ አስተዳዳሪም በጊዜው የተክለ ሃይማኖትም ቤተክርስቲያንም አንድ ላይ ያስተዳድሩ ስለነበር ንግስቲቷ የቤተ መንግስታቸውን አጣኝ የመጀመሪያው አስተዳዳሪ ሆነው ደብሩን እንዲጠብቁ አደረጉ አለቃውም ሶስተኛ መቃኙ አሰርተው ታቦቱ ወደ ተዘጋጀለት መቃኙ ገባ ህዝቡ እየበዛ መጣ አገልግሎቱ መስፋት ኖረበት ስለዚህም በንግስት ዘውዲቱ አማካኝነት በ1920 አዲስ ህንጻ ቤተ መቅደስ ግንባታ ተጀመረ በ1931 ታህሳስ 28 ቀንም ሙሉ ለሙሉ ተጠናቆ ታቦቱ ወደ መንበሩ ገብቷል ንግስት ዘውዲቱ ፍጻሜውን ሲያዩ ያረፉ ሲሆን ቤተ መቅደሱ ደግሞ ክብ ቅርጽ ነበረው አሁን ያለው ቤተክርስቲያን በጥር 28 ቀን በ1969 ዓ.ም በብፁዕ ወቅዱስ አቡነ ተክለ ሃይማኖት የመሰረት ድንጋይ ተጥሎ ግንባታው የተጀመረ ሲሆን የወቅቱ የቤተክርስቲያኑ አስተዳዳሪ በነበሩት በሊቀ ሊቃውንት ንቡረ እድ አባ ተፈራ መልሴ አስተባባሪነት በምእመናን ርብርብና በቅዱስ አማኑኤል ሁሉን አከናዋኝነት ግንቦት 28 ቀን በ1978 ዓ.ም ተጠናቆ ታቦተ ሕጉ ወደ ህንጻ ቤተክርስቲያን ገብቷል። ይህንን ምንጭ ያገኘነው የካቴድራሉ እግዚአብሔር ምስሌነ ሰንበት ትምህርት ቤት ነው። ግንቦት 28 በዚህ ዕለት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሶስተኛ ፓትርያርክ ብፁዕ ቅዱስ አቡነ ተክለ ሃይማኖት በዓለ ዕረፍታቸው መታሰቢያ ነው። ተጨማሪ አለን። ብፁዕ ቅዱስ አቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሶስተኛ ፓትርያርክ በዘመናቸው በቤተክርስቲያን ላይ የመጣውን ፈተና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አሳልፈው እንዲሰጡ በርካታ ውትወታና ጫና ቢደረግባቸውም ለምንም አይነት ጫና ሳይንበረከኩ የተሰጣቸውን ቤተክርስቲያን አደራ የተወጡ አባት ነበሩ። በመጨረሻም በኃይል ቤተክርስቲያኗን ለመበደል በተነሳ ጊዜ ሬሳይን ተራምዳ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትዳፈራላችሁ ማለት ጸንቶ በመቆም ከ12 ዓመታት የፓትርያርክነት አገልግሎት በኋላ ግንቦት 28 ቀን በዚህ ዕለት በ1980 ዓመተ ምህረት በተወለዱ በሰማ ዓመታቸው ከዚህ ዓለማዊ ድካም አርፈዋል። ብፁዕ ቅዱስ ፓትርያርኩ አቡነ ተክለ ሃይማኖት ወርደሞዛቸው ለሕፃናት ማሳደጊያ የሚሰጡ ከጸሎት መጽሐፍ ካንድ ከሚቀይሩት ወይባ ከደረሳትና ከነጠላ ጫማቸው በስተቀር ሌላ ንብረት ያልነበራቸው ህይወታቸውን ለሀገራቸው የሰጡ ሙሉ ጊዜያቸውን በጾምና በጸሎት የሚያሳልፉ መናኝ መነኩሴ ነበሩ። በዘመናቸው የተነሱ ኃይሎችን ተቋቁመው በመስዋዕትነት ያቆዩአትን ቤተክርስቲያንን አደራ ተቀብለው ለቤተክርስቲያናቸው የገቡትን ቃለ መሐላቸውን ጠብቀው ሳያስደፍሩ ሰማዕት ሆነው ከዚህ ዓለም ድካም አርፈዋል። የቅዱስነታቸው ሲመት መንፈስ ቅዱስ ነበር። ለመጨረሻ ቀረቡ ሶስት ጮች መካከል በቅድስተ ስላሴ ካቴድራል ረጅም ጸሎት ከተደረገ በኋላ መንፈስ ቅዱስ ይምረት ተብሎ በጣን የተመረጡት ዘመናቸውን በሙሉ ልክ እንደ ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ ሁሉ ጸጥታ ከሰፈነበት ከገዳም ወጥተው ጫጫታ በበዛበት ከተማ መኖራቸው ያስለቅሳቸው ነበር። እስካሁን በህይወት ያሉ ጳጳሳት እንደሚመሰክሩት ሹመት የቤተ ክህነት ስራ፣ የገዳማትና የአድባራት አስተዳደሪነት፣ ሰው ሲሾም ዘር ዝምድና፣ የፖለቲካ ሁኔታና ከዚያ ጋር የሚያያዙ ነገሮችን ንቀው እግዚአብሔርን በመስማትና በጸሎት የቆዩም አባት ነበሩ። በቅርብ የሚያውቋቸውም ሲናገሩ ቅዱስነታቸው ሌትና ቀን የሚያሳስባቸው ጠባቂ ሆነው ለተሾሙት ምእመናን ደህንነት የአብያተ ክርስቲያናት ጉዳይ፣ የገዳማትና የአብነት ትምህርት ቤቶች ጉዳይ እንጂ ስለ ራሳቸው ክብር እንዳልነበራቸው ታሪክ ያስረዳል። በዚህ ዕለት ቅዱስነታቸው ያረፉበት በዓል ይከበራል። እግዚአብሔር ምስጋና ይሁን። እኛንም በቅዱሱ ጸሎት እግዚአብሔር አምላካችን ይማረን። የቅዱስነታቸው በረከታቸው ድል የማትነሳ እምነታቸው ከሁላችን ጋር ትኖር ለዘላለሙ አሜን።
ግንቦት 28 በዚህ ችለት የእናታችን የቅድስት አመተ ክርስቶስ በዓለ ዕረፍቷ መታሰቢያ ነው። ሰናይት ካሳሁን ዝርዝር አላት። ግንቦት 28 ቀን በዚህ ችለት ተጋዳይ የሆነች ዓለምን ንቃ የተወደደ አባ ዳንኤል ስለርሷ እንደተናገረ ያለምን ፍላጎት ሁሉ ድል የነሳች ቅድስት አመተ ክርስቶስ አረፈች። ሀገሯ ልዩ ስሙ ተጉለት ሲሆን በተጋድሏም በእጅጉ ትታወቃለች። መጽሐፍ ተሐራሚት ገዳማዊት ይላታል። በበረሃ ውስጥ በተሰነጠቀ አለት ውስጥ 38 አመት ብቻዋን ማንም ሳያያት ኖረች። ታላቅናት ናት። አባ ዳንኤል ስለርሷ እንዲያለ በበረሃም ሳለሁ በሌሊትም ተነስቼ በጨረቃ ብርሃን ተጓዝኩ። በተራራ ላይ የተቀመጠ ሰውንም አየሁ። ጠግሮም ሁለመናውም ሸፍኖታል። በልቤም ወደ እርሱ ሄጄ ይህ ምን እንደሆነ ልወቅ ብዬ ወደ እርሱ ሄድ። ባየችኝም ጊዜ ወደ ተሰነጠቀ አለት ውስጥ ገባች። ሰው እንደሆነ አውቄ የእግዚአብሔር ሰው ሆይ ወደ እኔ ትመጣ ዘንድ በረከትን እንድቀበል እማልድሃለሁ አልኩ። እጅግም አብዝቼ ለመንኩ። ከዚህም በኋላ አባቶይ አልመጣምና ይቅርታ አድርግልኝ አለችኝ። ስለምን አልኳት። እኔ ሴት ነኝ ራቁቴን ስለሆንኩኝ አለችኝ። ይህንን ሰምቼ የለበስኩትን አጽፍት አልኩላት። ለብሳም ወጣች። በአንድነትም ጸለየን። ከዚህ በኋላ እናቴ ሆይ ከዓለም ወደዚህ ስለመጣሽ ይህንን የተሰነጠቀ አለት እንዴት እንዳገኘሽ ንገሪኝ አልኳት። እርሷም እንዲህ ብላ መለሰችልኝ። በወላጆቼ ቤት ድንግል ሆኜ በኢየሩሳሌም የምኖር ነኝ። ሁልጊዜ የሚጎበኘኝና ከእኔ ጋር የሚነጋገር አንድ መነኩሴ ነበር። ከጥቂት ቀናቶችም በኋላ ወደ እርሱ ሄድኩ። በእግዚአብሔር ፊትም ኃጢአቱን እየታመነ ሲያለቅሳየው ደጁንም ባንኳኳ ጊዜ አልከፈተልኝም። እየተጸጸተ ልቅሶን አበዛ እንጂ በዚያን ጊዜ በልቤ እንዲያልኩ እኔ ስለ ጉስቁልናዬ ስለ እረፍቴ የማላለቅስና የማልጸጸት ለምንድን ነው? ወደ ማደሪያም ፈጥኜ ሄድኩ። ማቅ ለበስኩ። በዚያም ሽምብራ በጽዋ ውሃውን ያዝኩ። በክብር ባለቤት ጌታችን ኢየሱስ ክርስቶስ መቃብር ዘንድ እንዲህ ብዬ ጸለይኩኝ። አቤቱ ጽኑ ኃይል፣ ለዘላለም ድንቅ የሆንክ፣ የጠፉትን የምታድን፣ የወደቁትን የምታነሳቸው፣ ወደ አንተ የሚጮሁትንም የምትሰማቸው፣ የታመነችብህ ባሪያህን ታድናት ዘንድ ይቅርታንና ምሕረትን ላክ። ከምግባር ድሃ የሆንኩ ባሪያህንም ጎብኘኝ፣ ንስሐዬንም ተቀበል። ለረጅም ዘመን ስንቅ የሆነኝ ዘንድ ይህንን ሽምብራና ይህንን የጽዋ ውሃ ባርከው። ስለ ነፍሴ ድህነት ያሰብኩትን እንዳላቃልል ለሆዴ ምግብን ስለሚሻኝ ከዚህ በኋላ ነፍሴን በእግዚአብሔር ላይ በመጣል ወጥቼ ወደ በረሃ ሄድኩኝ። እስከ ኤርትራ ባህርም ደረስኩኝ። ከዚያም ወደዚህ በረሃ መጥቼ ይህንን የተሰነጠቀ አለት አገኘው። ይህ የእግዚአብሔር ያዘጋጀልኝ መኖሪያዬ ነው አልኩት። ለእግዚአብሔርም ምስጋና ይሁን፣ እኛም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትሆን ለዘላለሙ አሜን። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጅናቸው ዜናዎቻችን እነዚህን ይመስሉ ነበር። ሰኔ 23 ቀን ማዕዶት መንፈሳዊ ኪነጥበብ መርሃ ግብር በሚሊኒየም አዳራሽ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ፣ ብፁዓን አበው ሊቃነ ጳጳሳት፣ የቤተ ክርስቲያን እንቁ መምህራን በተገኙበት እጅግ ባማረ መልኩ ይካሄዳል። እናንተም ታዲያ ተገኝታችሁ የአብነት ትምህርት ቤትን እንድትደግፉ እንዲሁም ደግሞ የነገን ዛሬ እንድትሰሩ ጥሪያችን እናስተላልፋለን። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሆንላችሁ።